ሰላም የጆን ቲዩብ ቻናል ተከታታዮች እንደምን ከርማችኋል? ዛሬ በዚህ ቪዲዮ እንዴት የፌስቡክ አካውንታችንን ፐርማነንትሊ ዴሊት እንደምናደርገው ወይ ደግሞ ዲአክቲቬት እንደምናደርገው በዚህ ቪዲዮ የምናይ ይሆናል። ያው መጀመሪያ እንደተለመደው ፌስቡክ አካውንታችን ላይ እንገባለን ማለት ነው። ፌስቡክ አካውንታችን ላይ እንገባለን። ከዛ ፌስቡክ አካውንታችን ላይ ከገባን በኋላ እዚች ጋር የምትታየውን ባለ 3 ሰረዝ ምልክቷን እነካለን። ከዛ ወደታች ወረድ በምንልበት ሰዓት ሴቲንግ ኤንድ ፕራይቬሲ የምትለዋን እናገኛለን። ሴቲንግ ኤንድ ፕራይቬሲ እንነካለን። ከዛ እንደገና ሴቲንግ የምትለዋ ላይ እንገባለን። ከዛ ሴቲንግ የምትለዋን ልክ ስንነካ ይሄኛው ፔጅ ይመጣልናል። ይሄኛው ፔጅ ሲመጣልን ወደታች ወረድ በምንልበት ሰዓት አካውንት ኦነርሺፕ ኤንድ ኮንትሮል የሚላለ አካውንት ኦነርሺፕ ኤንድ ኮንትሮል እሱን እነካለን። ኦኬ አካውንት ኤንድ ኦነርሺፕን ስንነካ ምን መጣልን? እቺኛዋ ፔጅ መጣልን። ከዚህኛዋ ፔጅ ውስጥ የምንመርጠው ምንድነው? ዲአክቲቬሽን ኤንድ ዴሊሽን የምትላለች እዚች ጋር ዲአክቲቬሽን ኤንድ ዴሊሽን እሷን እንነካለን። እሷን ስንነካ እንግዲህ ይሄኛው ፔጅ መጣ ማለት ነው። ይሄኛው ፔጅ ሲመጣ ምንድነው ቅድም ስንነሳ እንዳልኩት አካውንታችንን ፐርማነንትሊ ዴሊት ለማድረግ ኦር ደግሞ ዲአክቲቬት ለማድረግ ነው የፈለግነው። ስለዚህ የመጀመሪያው ምርጫ እንደሚለኝ ካያችሁት ዲአክቲቬት አካውንትን ዲአክቲቬት አድርገው ነው የሚለኝ። አካውንቴን ዲአክቲቬት ሳደርግ ምንድነው ጥቅሙ? የፌስቡክ አካውንት ኔማችን ዴሊት ይሆናል። ፎቶዎቻችን፣ ቪዲዮዎቻችን፣ ሼር ያደረግናቸው ነገሮች እንዳለ ዴሊት ይሆንና ግን ሜሴንጀርን መጠቀም እንችላለን ማለት ነው። በዛው አካውንት ሜሴንጀርን ስንጠቀም ከዚህ በፊት ተጻጽፈናቸው የነበሩት ቴክስቶች ሊሆኑ ይችላሉ፣ እነሱ አይጠፉብንም ማለት ነው። የሁለተኛውን አማራጭ ግን ስጠቀም ዴሊት አካውንት የሚለውን ግን ስጠቀም ሜሴንጀር ይጠፋል፣ ፎቶችን ይጠፋል፣ ቪዲዮችን ይጠፋል፣ ኤቭሪቲንግ ሁሉ ነገር ይጠፋል እና ፌስቡክ ላይ እንደሌለን ተደርጎ ነው የሚቆጠረው ማለት ነው። ስለዚህ እኛ አሁን የፈለግነው አካውንታችንን ዴሊት ማድረግ ነው የፈለግነው። ስለዚህ ዴሊት ማድረግ ስለፈለግን እዚችኛዋ ጋር ያለችዋን ቼክ ማርክ እሷን እንነካና ኮንቲኒው አካውንት ዴሊሽን እንለዋለን። ኮንቲኒው አካውንት ዴሊሽን የምትለዋን እነካታለን። ኦኬ ኮንቲኒው አካውንት ዴሊሽን ስንል ይሄኛው ፔጅ መጣ። አሁን ይሄኛው ፔጅ ምንድነው የሚያስመርጠን? የላይኛው ቅድም እንዳልኳችሁ ዲአክቲቬት ስናደርግ ሜሴንጀራችን እንደሚቀርልን ነው። የታችኛው ግን ዳውንሎድ ኢንፎርሜሽን ከእንትናችን ላይ ፌስቡክ አካውንታችን ላይ ያሉንን ኢንፎርሜሽኖች ቪዲዮ ሊሆን ይችላል፣ ፎቶዎች ሊሆኑ ይችላሉ፣ የተለያየ ነገር ፌስቡክ ላይ ያስቀመጥናቸውን ነገሮች እነሱን እንደ ኮፒ ስልካችን ላይ አስቀምጠን መሄድ እንችላለን። እችን አሁን ያከበብኩባትን ዳውንሎድ ኢንፎ የምትለዋን ስንነካ እንዳለ ፌስቡክ ላይ ያሉትን የተለያዩ ኢንፎርሜሽኖቻችንን ወደ ስልካችን ሊያስቀምጥልን ይችላል ማለት ነው። ስልካችን ያልኳችሁ በስልኬ እየሰራው ስለሆነ ነው ይሄን ቱቶሪያል። እናንተም በስልካችሁ ላይ ሆናችሁ ይሄንን ስቴፕ በመከተል አካውንታችሁን ዴሊት ማድረግ ትችላላችሁ ማለት ነው እጃችሁ ላይ ባለው ስልክ። ስለዚህ ለጊዜው እኔ ምንም ዳውንሎድ የማደርገው ኢንፎ የለኝም። ስለዚህ ቀጥታ ምን እለዋለሁኝ? ዴሊት አካውንት እለዋለሁኝ። ዴሊት አካውንት ሳደርገው አሁን እየተጠቀምኩበት ዴሊት ላደርገው የፈለግኩትን አካውንት ፓስወርድ አስገባ ይለኛል። እሱም ለምንድን ነው እኔ መሆኔን ሌላ ሰው ገብቶ ሎግአውት ባላልኩት ፌስቡክ ላይ ገብቶ ይሄንን አካውንት ዴሊት እያደረገ መሆኑን ለማወቅ የኔን ፌስቡክ ፓስወርድ አስገባ ይለኛል። ፌስቡክ ፓስወርድን አስገባለሁ እዚህ ጋር። እናንተም የራሳችሁን ታስገባላችሁ ማለት ነው። ዜን ኮንቲኒው ነው የምለው። እሺ ኮንቲኒው ስለው ይሄኛው ላይ ይመጣልኝ። አሁንም ይሄንን አካውንት ዴሊት ማድረግን ኮንፈርም አድርገን የሚለኝ። አዎ ኮንፈርም አደርጋለሁኝ። ዴሊት አካውንት የሚለውን ነካለሁኝ። ኦር ደግሞ በስተት እዚህ ደረጃ ላይ መጥቼ ሀሳብ ከቀየርኩኝ ዴሊት ማድረግ ካልፈለኩኝ ካንስል የምትለውን ነክቼ እወጣለሁኝ። ግን አሁን ዴሊት ማድረግ ነው የፈለኩት አካውንቴን። ስለዚህ ዴሊት አካውንት የሚለውን ነክቼ እወጣለሁኝ። እችኛዋን ማለት ነው ዴሊት አካውንት እለዋለሁ።
ኦኬ እሺ አሁን እዚህ ጋር እናንተንም ይሄ ነገር ማለቱ አይቀርም ሴሽን ኤክስፓየርድ ነው የሚለው። ስለዚህ እንደዚህ በሚለን ሰዓት ደግመን እንገባለን ማለት ነው ፌስቡካችን ላይ አሁን ዴሊት እያደረግነው ያለውን ፌስቡክ አካውንት እንደገና ሎጊን አድርገን እንገባለን። የኔ ይሄኛው ነው እንደገና እገባለሁኝ። ከዛ እንደገና በምገባበት ሰዓት ሌሎች የሚጠይቁኝ ጥያቄዎች አሉ። አሁን ኮንፈርም ላይ አይደንቲቲ ይለኛል። ስለዚህ ጌት ስታርተድ እዚህ ጋር የምትለው አነካለሁኝ። ጌት ስታርተድ ስል የሚጠይቀኝ ፔጅ አለ። ኦኬ ይኸው አሁን እንደምታዩት ዩር አካውንት ስኬጁልድ ፎር ዴሊሽን ኦን 1 ጁን 2019 ይለኛል። ይህንን ፌስቡክ አካውንቴን ዴሊት ማድረግ የጀመርኩበትን ቀን ነው እዚህ ጋር የሚነግረኝ። ያ ማለት ለምንድን ነው? ታች ያለውን እናንተ አንብቡት። እኔ ግን ልንገራችሁ ዝም ብዬ እናንተ አንብባችሁ ሞር መረዳት ትችላላችሁ። የሚለው ነገር ምንድን ነው? በአጭሩ ይሄንን አካውንት ፌስቡክ ዴሊት ማድረግ የሚጀምረው ከዛሬ ካለንበት ቀን ተነስቶ በ30 ቀን ውስጥ እንዳለ ኢንፎርሜሽናችንን ከፌስቡክ አካውንታችን ላይ ዴሊት ያደርገዋል። ፌስቡክ አካውንታችንን እንዳለ ዴሊት ያደርገዋል ማለት ነው የፌስቡክ ድርጅት ራሱ። ስለዚህ በ30 ቀን ውስጥ ፐርማነንትሊ ዴሊት ስለሚሆን ከ30 ቀን በፊት ግን ይህንን ፌስቡካችንን ዴሊት ያደረግነው በስህተት ነው ብለን ብናስብ እንደገና ተመልሰን እዚሁ አካውንት ላይ መግባት ብንፈልግ ከ30 ቀን በፊት ሪአክቲቬት ማድረግ እንችላለን። ሪአክቲቬት ያደረግነው ማለት በዛው አሁን ባጠፋነው ፌስቡክ ፓስወርድ እና ዩዘር ኔማችን ገብተን እንደገና መጠቀም እንችላለን ማለት ነው። ግን ይሄ የሚሆነው ከ30 ቀን በፊት ነው መሆን ያለበት። ስለዚህ ኢንኬዝ ተሳስታችሁ ይህንን ፔጅ ዴሊት ያደረጋችሁት ተሳስታችሁ ኦር ደግሞ በተለያየ አጋጣሚዎች ዴሊት አድርጋችሁት ሊሆን ይችላል። ስለዚህ ከ30 ቀን በፊት ይህንን አካውንታችሁን ከፈለጋችሁት እንደገና ሪአክቲቬት ማድረግ ትችላላችሁ ማለት ነው። ግን ቀኑ የሚቆጥረው እናንተ አሁን ለምሳሌ ዛሬ ማድረግ ከጀመራችሁ እንደኔ እኩል ፌስቡክ አካውንታችሁን ዴሊት ማድረግ ከጀመራችሁ ከዛሬ እኔ የሰራሁት ይህን ቪዲዮ አሁን ጁን 1 2019 ነው። ስለዚህ ከዚህ ቀን ጀምሮ በ30 ቀን ውስጥ ዴሊት ያደርገዋል ማለት ነው። እናንተም በጀመራችሁበት ቀን ጀምሮ ነው የሚቆጥረው። ኦኬ ስለዚህ ኮንፈርም ዴሊሽን ነው የምለው እኔ አሁን። እናንተ ከፈለጋችሁ ካንስል ዴሊሽን እዚህ ጋር ማለት ትችላላችሁ። ግን አሁን እያጠፋን ስለሆነ አካውንታችንን ኮንፈርም ዴሊሽን የምትለው አነካታለሁ። ኦኬ አሁን ኮንፈርም አድርጌ ያለውኝ። ስለዚህ ሎግአውት ማለት ትችላለሁኝ እዚህ ጋር። ስለዚህ ጨረስኩኝ ማለት ነው። ይህንን አካውንቴን ዴሊት አድርጌ ጨርሻለሁ ማለት ነው። ስለዚህ እናንተም ውድ ተመልካቾች እንደዚህ በማድረግ ይህንን ስቴፕ ሙሉን በመከተል አካውንታችሁን ፐርማነንትሊ ዴሊት ማድረግ ትችላላችሁ ማለት ነው። ወይ ደግሞ እንደነገርኳችሁ ዲአክቲቬትም ማድረግ ትችላላችሁ፣ ሜሴንጀርን ብቻ ለመጠቀም ከፈለጋችሁ ማለት ነው። እንግዲህ ዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት ላይክ፣ ኮሜንት አድርጉት። ቻናሌን ሰብስክራይብ ያደርጋችሁ ሰዎች ደግሞ ካላችሁ ቻናሌን ሰብስክራይብ አድርጉት። ሰብስክራይብ ካደረጋችሁ በኋላ ቀጥሎ ያለችዋን የደውል ምልክትን ብትነኳት የተለያዩ አዳዲስ ቪዲዮዎች በምሰራበት ሰዓት ኖቲፊኬሽን ይገባላችኋል። ስለዚህ በቀላሉ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። ዛሬ ስለተከታተላችሁኝ በጣም አመሰግናለሁ። መልካም ቀን፣ መልካም ጊዜ ይሆንላችሁ። ቻው